ተመልካቾቻችን አሁን የፕሮግራማችን ሁለተኛው ክፍል ላይ ደርሰናል። የጨዋታ ጊዜያችን ነው። በዚህ ጨዋታችን እንደሚታወቀው እኔም እንግዳይም የማያውቁትን ጥያቄ ማናቆን ጥያቄ በፕሮዲውሰራችን ተጽፎ ይመጣል። እሱን እየተጠያየቅን መልሱን መስጠት አልፈልግም ስል ወይም ደግሞ አላቅ ማላቆ ከሆነ ወይም መልሱን መስጠት ማልፈልግ ከሆነ እዚህ ጋር ቅጣቶች አሉ። ዛሬ ያለው ቃሪያ ትንንሿ ቃሪያ እና ዳጣ እና ተልባ ነው እና ስለዚህ ፕሮግራማችንን ተከታተሉ፣ ጨዋታችንን ተከታተሉ። አሁን ጥያቄዎቻችንን ጀምረን ይልጀምር። እሺ እኔ በመጠየቅ ልጀምር። ሚጣ ካፌ ሚል ካፌ። እሺ ከኢትዮጵያ አርቲስቶች መካከል በችሎታቸው መጨረሻ የምታስቀምጫቸውን 3 አርቲስቶች ጥቀሽ። መጨረሻ ማስቀምጣቸው በቃ አርቲስትነታቸውን ማታምኝበት ማለት ነው። አይችሉም ብዬ ማስቀምጣቸው አርቲስትነታቸው። እናማናቸው አክሽ ዝም ብዬ እኮ የውሸት ስም ብጠራ አይ ፕሮዲውሰሩ ቶሎ ጉግል ያደርገውና አይ ወለስ ለመናገር እንደዛ አመላችሁ ይሉ። ምክንያቱም ሰው ዝም ብሎ ተንደርድሮ አርቲስት አይሆንም የሆነ ታለንት ሳይኖር። ያግጠኛ ነሽ? አዎ ራሳቸው እኮ አይ ለካልችልም ነበር ያሉ ብዙ አሉ። አይ ስለዚህ እኛ የለም ሳይሆን እኔ አልመልስም ነው። አይ አልመልስም ሳይሆን የለም። ምክንያቱም እንደሌላው ሙያ አይደለም። አሁን ለምሳሌ ብዙ ጊዜ የሚሰጥ ምሳሌ ነው። ሰርጀሪ መስራት ሳትቺ ዶክተር አትሆኝ የሰው ነፍስ ታጠፈልሽ። ስለዚህ በእድገትና በስራ ከፍ ይያለ ይሄዳል እንጂ አንድ ሰው የአርት ታለንት ሳይሰጠው ዝም ብሎ ገብቶ አርት ውስጥ እንትን አይልም። እና እንደዛ አመለጥሽ ማለት ነው? አላመለጥሽም ፕሮፌሰር ያለ ነው ነግርሽ። ውድድር ይሁን አንቺና አንቺ ብትወዳደሩ ተሻሽናፊ ተሸናፊ አላ የሚችልጣ ሃይ የሚችላል ሁሉም ቻያ ነው ሁሉም አንደኛ ወጣማ። አይ አይደለም በውድድር ለምሳሌ ያህል አንድ ፊልም ውስጥ በጣም ብዙ ሮል ያለው አለ፣ በጣም ደሞ ትንሽ ገባ ወጣ የሚል ሮል ያለው አለ። ሁሉም ግን ለዛ ፊልም ሙሉ መሆን አስፈላጊ ናቸው። እና ማን በብቃት ይፈትነዋል ምናም የሚለው ይሄ የአይዶል አይነት ውድድሮች አሉ አይደለ? እዛ ላይ ምናልባት ሊታወቅ ይችላል። እውነት ለመናገርም አይምሮ ውስጥ እንደዛ የለም። አዎ ምክንያቱም እኔ ሳያቸው ራስ ሰዎች ሁልጊዜ በተቻለኝ መጠን አሪፍ ነገራቸው ያላቸው ኳሊቲ ምንድነው የሚለው ነገር ነው ማየው። እሺ አንቺ ጠይቂ። ትደስ ይላል ማክሽን። ሁሉንም ጥያቄ ነው ጠይቀሽ? አንዱ ሌላኛውን አንዱ። አይ አላመለስ። የአስቴር ስራዎች መካከል 3ቱን ጥቀሽ። ሳይ ጎጆ መውጫ። እሺ እንትን ይሄ ጠለፋው እንትን እንገርሽ አትንገሪ። ፉርቱና ጎበስ እና ሲልቪያ የልጅ መጽሐፍ ነበረ ስሙን ጠፋኝ። የህፃናት መጽሐፍ የልጅ መጽሐፍ ስሙን አሁን አላስታውሰው። አሁን ቅድም ያልሽው ሳልቪና መልሰሻል። በቃ 3ቱ መልሰሻል። እንዴ የሰውን ስራ ለህዝብ የራሳቸው አስመስለው ካቀረቡ አርቲስቶች 2ቱን ጥቀሽ። ምታቂያቸው የሰው ስራ ለራሳቸው አርገው ማለት ነው ለህዝብ ያቀረቡ አርቲስቶች። እንግዲህ ቴዎድሮስ ተሾመ የኔ ስራ ነው ያቀረበብኝ ተብሎ ፍርድ ቤት ቀርቦ ነበር። ውጤቱን ግን አልሰማንም። እሱን ነው ማስተውሰው። ችልጅ በእውነት ከባድ ከባድ ጥያቄ ነው የምትመልሰው። መማር አለባት። ሁለት ነበር የተባለው ግን ጥያቄው ቢከብድም ስለመለስ ትታለፊ ደስ ይለኛል። እሺ ኦፍ ኮርስ። ሁለተኛ ጥያቄ ጠይቂ። ኪስሽ ውስጥ ስንት ብር ይዘሻል አውጥተሽ አሳይ። አሁን በዚህ ሰዓት ምንም አልያዝኩም። አሁን በዚህ ሰዓት ምንም አልያዝኩም፣ ምክንያቱም ቦርሳዬ ውስጥ ነው ያለው።
ዛሬ ተሰልፌ ለዚህ ስቀይ ባሽ ኢትዮጵያ ውስጥ ካሉ አክቲቪስቶች መካከል መጨረሻ ላይ ምታስቀምጪው ማንን ነው? እሺ ወደ መጨረሻ ሶስተኛው ጥያቄ እንጂ እስካሁን በዚህ ፕሮግራም እንግዳ ካደረክሻቸው መካከል ብዙም ያላዝናናሽ ማን ነው? ወይ ጉድ በጣም በይበላሽ ነው ባለኝ በላለው ለመሰለሽ ኦነስትሊ የምሬ ሁሉም በጣም አዝናንተውኛል በጣም ደስ የሚሉ እንግዶች ናቸው እስካሁን የጠራሁት አንቺንም ጨምሮ በጣም ሳትስፋይድ ነኝ ደስ ብሎኝ ነው የሚሄዱት ስለዚህ ተመልሷል እኮ በቃ መልሱ አዎ ግን ምን አይነት ጥያቄ ነው ስለዚህ የለም ከሌለ በቃ ትክክል ነው መልሱ ዛሬ የሚበላ የለም እሺ በጣም ነው ደስ ያለኝ ዛሬ ኪስሽ ስንት ብር ይዘሻል አውጥተሽ አሳይ አሁን እኔ ኪስ ውስጥ ፍራንክ የለም ምክንያቱም ቦርሳ ውስጥ ነው ገንዘብ ያስቀመጥኩት ቴንኪው ጨርሰናል በቃ ቺን አና አረ ቆይ አለቀም ወይኔ ጉድሽ እስቲ በእውነባይ ጉድሽ እሺ ባስቀርሽ ገብላት ነው ማብላት ነው ተይ እኔ ማብላት ነው ጽም ሻር መብቴን ተጠቅም ይዚ ያለው ኤልቲቪ ውስጥ ከሚተላለፉ ፕሮግራሞች መጨረሻ ደረጃ ላይ የምታስቀምጩ ፕሮግራም የቱን ነው ይድ አይ ምንልመልስ ምንልመልስ አስቤ ልመልስ ለመልመልስ አያል መልስ ግን የኔን ፕሮግራም አይደለም የኔን ፕሮግራም በጣም ቆንጆ ነው ምክንያቱም ከኔ ጋር የሚሰሩ ሰዎችን ማክበር አለብኝ እንግዶቼን ማክበር አለብኝ ስለዚህ የኔ ፕሮግራም በጣም ጥሩ ነው ወደዋለሁ አልባት አንደኛ ነው ስለዚህ ልብላ አንዱ ኦኬ በቃ የማቃጥለሽ ይበናትሽ ይበናትሽ አው ኦኬ እሱ ሻለኝ አረለም ሻለኝ እንዴታም ኦ ማይ ጋድ ያልጎዳውhatsን ብዬ ጎዳውhatsን ኡፍ አይነሳም እኮ ደሞ ሲያስጠላ አይነሳም ምን ቸገረሽ እንዴ አለፍ ነው አለ መነሳት በቃ እሷን ትንሽ ታይዞሽ እንትን ነው ውስጥ ብቻም ሊጠፋው እሺ ሻሻው ነበር እሺ ፕሮግራማችንን ጨርሰናል